ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም በትዊተር ገጻችን ያገኛሉ። የተለያዩ መረጃዎችን በቀላሉ ያገኛሉ። ክቡራን አድማጮቻችን ለዛሬ ያልናቸውን ልዩ ልዩ መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩም በትህትና እንጠይቃለን። ሰበር ዜና። ባይደን ዶናልድ ትራምፕን በማሸነፍ ቀጣዩ የአሜሪካ ፕሬዝደንት ሆነው ተመረጡ። ዴሞክራቱ ጆ ባይደን ቀጣዩ የአሜሪካ ፕሬዝደንት ሆነው ተመረጡ። ባይደን የአሜሪካን 2020 ፕሬዝደንታዊ ምርጫ ማሸነፋቸው የተረጋገጠው ፕሬዝደንታዊ ምርጫውን ለማሸነፍ 270 ኤሌክቶራል ድምጽ ማግኘታቸውን ተከትሎ ነው። ዶናልድ ትራምፕ በፍርድ ቤት እጠይቃለሁ በማለት ተናግረዋል። ተመራጩ ፕሬዝዳንት ጆ ባይደን ማን ናቸው? ባይደን የባራክ ኦባማ ምክትል ፕሬዝዳንት ሆነው አገልግለዋል። ደጋፊዎቻቸው ባይደን የውጭ ጉዳይ ፖሊሲ አዋቂ ናቸው ይሏቸዋል። በእርጋታቸው የሚታወቁት ፖለቲከኛ በግል ሕይወታቸው አሳዛኝ ክስተቶችን አሳልፈዋል። ባይደን የፖለቲካ ሕይወታቸው የጀመረው ከ47 ዓመታት በፊት ነበር። የአሜሪካ ፕሬዝዳንት ለመሆን ጥረት ማድረግ የጀመሩት ደግሞ ከ33 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1987 ላይ ነበር። ባይደን በጥቁር አሜሪካውያን ዘንድ ትልቅ ተቀባይነት አላቸው። በተጨማሪም ካማላ ሃሪስ የመጀመሪያዋ ሴት ምክትል ፕሬዝዳንት ሆነዋል። እንዲሁም ጥቁርና እስያ አሜሪካዊ ምክትል ፕሬዝዳንት በመሆን ታሪክ ሰርተዋል። ካማላ ሃሪስ ከህንድ ከሆኑት እናታቸውና ከጃማይካ ከሆኑት አባታቸው በካሊፎርኒያ ነበር የተወለዱት። የ55 ዓመቷ ካማላ ሃሪስ ከጆ ባይደን ጋር በመሆን አሜሪካንን ለመጪዎች 4 ዓመታት ይመራሉ። ዘገባው የቢቢሲ ነው። ይህንን ተከትሎም የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ ጆ ባይደን 46ኛው የአሜሪካ ፕሬዝዳንት ሆነው በመመረጣቸው የእንኳን ደስ አሎት መልእክት በትዊተር ገጻቸው አስተላልፈዋል። ቀጣይ በሆነ መረጃ ዶክተር አብይ አህመድ ለትግራይ ነዋሪዎች ማሳሰቢያ ሰጡም። የአየር ኃይል ጥቃት በመቀሌ፣ አዲግራት፣ ሽሬ፣ አክሱም አካባቢ ላይ ያሉ የከተማ ነዋሪዎች ከጠቅላይ ሚኒስትሩ ማሳሰቢያ ተሰጥቷቸዋል። በማንኛውም ሰዓት ላይ የአየር ጥቃት ሊፈጸም ስለሚችል ነዋሪዎች በኤርፖርቶች፣ የትጥቅ ዴፖዎች፣ የነዳጅ ዴፖዎች አካባቢ እንዳይቀርቡም አስጠንቅቀዋል። ከዚህ በተጨማሪም ቆቦ አካባቢ የተከማቹ መድፎችና ታንኮች እንዳሉ ገልጸው ከፍተኛ መሳሪያ የተከማቸባቸው ቦታዎች በቀንም ሆነ በማታም ጥቃት ይፈጸምባቸዋል ሲሉ አስጠንቅቀዋል። በአካባቢው ያለ ሕዝብ እንዲሁም ሚሊሻ ራሱን እንዲያርቅ በትናንቱ መግለጫቸው አሳስበዋል። ጣይ በሆነ መረጃም ትግራይ ሊብሬሽን የተባለው ድረገጽ ይህን ብሏል። ጠላት ጠላት ነው። የትግራይ ህዝብ የወለዳቸው የህወሓት ታጋዮች በትግራይ ህዝብ ይደረግ ለነበረው ብሔራዊ ጭቆናና በደል አሻፈረኝ በማለት ትግል ሲጀምሩ ከመቶ ዓመታት በላይ በገዢዎቹ ምክንያት በድህነትና ክፋት በደቀቀ የትግራይ ህዝብ ውስጥ ሆነው እስከ አፍንጫው በዘመናዊ ብረትና የሰው ኃይል ለተደራጀው የደርግ ጁንታ የሚደረግ ትግል ስለነበር ያኔ ትግሉ በብዙ ምክንያት እጅጉ ከባድ ነበር። ሀቁ ይሄ ቢሆንም ከትግል ውጭ ሌላ አማራጭ አልነበረምና የህወሓት ታጋዮች መከፈል ያለበትን ዋጋ ከፍለው እንዲሻገሩት መፍትሄ እንደሚያመጡና በስተመጨረሻም ድል እንደሚያደርጉም አልተጠራጠሩም። የህወሓት ታጋይ ይህንን የመሰለ ችግር ተቋቁሞ በስተመጨረሻም ድል እንደሚያስመዘግብ ያስቻሉ ድርጅታችን የሚገለጽበት የማይናወጡ እምነቶች ቀዳሚው ድርሻ ይወስዳሉ። ከነዛ ለድል ከበቁ የድርጅታችን መገለጫዎች በዚች አጭር ጽሑፍ አንዷን ብቻ ወስደን እንመልከት። ጠላት ጠላት ነው የሚል የእያንዳንዱን ታጋይ እምነት በየትኛውም ጊዜና ሁኔታ ጥያቄ ውስጥ የማይገባ የድርጅታችን የጸና እምነት ነበር። ሁሉም ታጋይ ጠላቱ ማን እንደሆነ በሚገባ ያውቃል።
ጠላቶቹ በትግራይ ህዝብና በራሱ ምን አይነት በደል እየፈጸሙ እንደመጡና እየፈጸሙ እንዳሉ በደንብ ያውቃል። ወደፊትም በደሉን አጠናክረው እንደሚቀጥሉበት ይገነዘባል። ጠላቶቹ ሊያጠፉት እንደሆኑ ያውቃል። ይህ የእያንዳንዱ ታጋይ እምነት ነው። በመሆኑ ታጋይ ከጠላቶች ጋር አይሸማገልም። ሊያጠፋው ለመጣ ጠላት አንገቱን አያጎነብስም። ቢያጎነብስም አይመሩትም። በመሆኑ ሊያጠፉት ለመጡ ጠላቶች ሊከላከላቸውና ሊያጠፋቸው ግድ ይለዋል። የህወሓት ታጋይ ይህንን ስለሚያውቅ ሁሉም አይነት መስዋዕትነት ይከፍላል። አይኑ እያየ በእግሩ ፈንጅ ረግጣል። በእጁ መድፍ ይጨብጣል። ለትግል ጓዱ ሲል ቀድሞ መስዋዕት ይሆናል። በአጠቃላይ ጠላት ለማጥፋት እየተቻለውን ሁሉ ያደርጋል። ይህንን በመሰለ ውድ ገድል የትግራይ ህዝብ ጠላቶቹን በመቅበር ደማቅ ታሪክ ሰርቶ ድል አስመዝግበዋል። አገሪቷም ከውርደት ከመበታተንና ልመና በማውጣት የክፍለ አህጉሩ የተስፋይቱ ምድር እንድትባል ያስቻለ ታሪክ ሰርቷል። ዛሬ ታሪክ እንደገና ራሱን ደግሟል። የትግራይ ህዝብ ጠላቶቹ ከያሉበት በመሰባሰብ የትግራይ ህዝብ ለማጥፋትና አገሪቱን ለመበታተን የቻሉትን ሁሉ ለማድረግ ተግባራዊ እንቅስቃሴ ጀምረዋል። መሬታችንን ለመውረር፣ ህዝባችንን ለማጥፋት፣ ክብሩና ማንነቱን ለመግፈፍ የአገራዊ ውርደትና ክህደት መሪው አብይ አህመድ የመንግስቱ ኃይለ ማርያም አርአያ በመከተል የትግራይ ህዝብ በአውሮፕላን ሳይቀር ለመደብደብ ፉከራና ተግባራዊ ሙከራ ጀምረዋል። ይህ በሆነበት ጊዜ የትግራይ ህዝብ እንደገና በሌላ ደማቅ ታሪክ ታጭቷል። እነዛ አንገቱ ቢያጎነብስላቸውም የማይመሩት ታሪካዊ ጠላቶች የሚከፈል ዋጋ ሁሉ ከፍሎ እንዲቀብራቸው ሀ ብሎ ጀምሯል። እርግጥ ነው ዛሬ እንደ ድሮ አይደለም። ዛሬ በጎራዴና በአሮጌ ክላሽ አይደለም የምንገጥማቸው። የትግራይ ህዝብ በደሙ በለቡ ያፈራቸው ዘመናዊ ተተኳሾች ታጥቀዋል። የአገራዊ ክህደትና ውርደት አለቃ አብይ አህመድ በቅዠት እንደተናገረው 300 ኪሎ ሜትር ብቻ ሳይሆን እነዚህ ከሃዲዎች ወደ ተቀመጡበት ስፍራ የሚደርሱ ተተኳሾቹ ታጥቀዋል። የሀገራዊ ክህደትና ውርደት መሪው አብይ አህመድና ሸሪኮቹ የትግራይ ከተሞች ሀውዜን ለማድረግ የሚመኙት ህልም የሚያከሽፉ ዘመናዊ መሳሪያዎች ታጥቀዋል። የትግራይ ህዝብ ዛሬ በገዛ ደሙና ላቡ መካናይዝዶች ገንብተዋል። በመሆኑም የአገራዊ ክህደትና ውርደት ቡድኖች እንደሚቃዡት ሳይሆን የትግራይ ህዝብ ባለው አቅምና በሚያካሂደው ፍትሃዊ ጦርነት በቅርብ ጊዜ ድል ይቀዳጃል። ለሀገራችን ብሔር ብሔረሰቦችም እንደ ወትሮ ሁሉ ተስፋ ይሆናል። ክቡራን አድማጮቻችን፣ ለዛሬ ይዘንላችሁ የቀረብናቸው መረጃዎች እነዚህን ይመስሉ ነበር። እስከ መጨረሻው ድረስ በጥሞና ስለተከታተላችሁን ከልብ እናመሰግናለን። የዩቲዩብ ቻነላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ።